ሰላም ጤና ይስጥልኝ እንደምን አላችሁ? ትግስት ነኝ ከባንኮክ ታይላንድ። የሄራን የሶሊያናና የአናኒያ እናት ነኝ። ስለነዚህ ህፃናት ህክምና አንዳንድ መረጃ ለመስጠት ነው የመጣሁት። እንግዲህ ሰሞኑን በሶሻል ሚዲያ በተለይ ደግሞ በዚህ ሁለት ቀን በሶሻል ሚዲያ ሲሰራጭ የነበረ አንድ ሐሰተኛ ዜና ነበር። ይህም ዜና ደግሞ ልጆቹ ታክመው አይናቸው በርተዋል የሚል ነበረ። የዚህ ዜና ምንጭ የነበረው አንድ ዩቲዩብ ነው። ከዚህ ዩቲዩብ ተነስቶ ይሄ ዜና በተለያየ የቲክቶክ አካውንት እንዲሁም ደግሞ በፌስቡክ ሲሰራጭ ነበር የነበረው። በጣም ብዙ ሰዎች ሼር አድርገውታል። ይህንን ያደረጋችሁበት ምክንያት እንደምረዳው ከሆነ እናንተ በጣም ስለጓጓችሁ ስለ ውጤቱ ደግሞ ይሄ የምትጠብቁትና የምትመኙት ዜና ስለነበር ከደስታችሁ የተነሳ ነበረ ሼር ያደረጋችሁት። ነገር ግን ይሄ ሁሉ የውሸት ዜና ነው። ዛሬ ይህንን ልነግራችሁ ነው የመጣሁት። እንግዲህ ልጆቹ ያሉበት ሁኔታ እስካሁን ድረስ ምርመራ ላይ ናቸው። እንደምታውቁት የእነሱ ኬዝ በጣም የቆየ ስለሆነም ትንሽ ኮምፕሊኬትድም ነው። አንዳንዴ ያልጠበቅናቸውም ነገሮች ይገጥሙናል እና ገና ምርመራውም አላለቀም እና ሕክምናው ሰርጀሪ አላለቀም፣ በሂደት ላይ ነው ያለ ነው። ስለዚህ አሁን እንደተለመደው እስካሁን እንደምታደርጉት ሁላችሁም ኢትዮጵያውያን፣ ኤርትራውያን ተግታችሁ እየጸለያችሁ እግዚአብሔር ይሄ የተመኛችሁት ነገር እውን እንዲሆን በጸሎት እንድትጠብቁ እየጸለያችሁ እንድትጠብቁ አደራ ላለው። እንግዲህ አብዛኞቻችሁ ስትደውሉ ነበረ። እንግዲህ ቤተሰብንም የሚያስጨንቅ ነበረ ይሄ ዜና። እኛንም እንደዚሁ እኛ ሆስፒታል ሆነን እንግዲህ መተን ይህንን ትክክለኛውን መረጃ እንኳን የምሰጥበት ሁኔታ ላይ ስላልነበርኩኝ እንግዲህ ዘግቼ ዛሬ ነው ይህንን ነገር ማድረግ የቻልኩት። ስለዘገየው ይቅርታ ጠይቃለሁ። እንግዲህ ይህንን ያደረጉት ሰዎች የማይረባ ሳንቲም ለማግኘት ነው። ያው ሳንቲም ለማግኘት ነው ይህንን ያደረጉት። ይህን አገርንም ማህበረሰብንም የማይጠቅም ነገር ነው። እንግዲህ በውሸት ገንዘብ ለማግኘት የሚሰራ ነገር ሊወገዝ ይገባል። በፍጹም ሊወገዝ ይገባል። ሁላችሁም ይህንን ነገር መቃወም መቻል አለባችሁ። የኛ ወዳጆች የሆናችሁ ይህንን ዜና ያሰራጨውን ዋናውን ምንጭ ሪፖርት በማድረግ አካውንቱ እንዲዘጋ የበኩላችሁን አስተዋጽኦ እንድታደርጉ ከወዲሁ ጠይቃለሁ። እንግዲህ እኛ ከዚህም በኋላ ቪዲዮ ሰርተን ለእናንተ ቶሎ ቶሎ እናንተን አፕዴት ማድረግ እንቸገራለን። ምክንያቱም እንግዲህ በቅርብ ቀን ያለንበትን ሂደት ለማሳየት ብለን ያወጣናት አንዲት ቪዲዮ ነች። እንግዲህ ሌላ መልክ ይዛ እንደዚህ አይነት ነገር እንዲፈጠር ምክንያት የሆነው ስለዚህ ከዚህም በኋላ የምንሰራው ነገር ፎቶ የሚሆን ቪዲዮ እየወጣ በዚህ መልኩ የሚሆን ከሆነ ቶሎ ቶሎ መተን እናንተን እንግዲህ ማግኘት መረጃ መስጠት ይከብደናል። ለማንኛውም ምንድነው የምናደርገው ከዚህ በኋላ የሚሆነውን ነገር ጠቅለል አድርገን ህክምናው ሲያልቅ መተን እናሳወቃችኋለን። እስከዛ በትዕግስት በጸሎት ጠብቁን። ትክክለኛውን መረጃ ደግሞ የምታገኙት ከሄራን ኤንድ ሶሊያና ከሚለው የቲክቶክ አካውንት 500,000 በላይ ከ500,000 በላይ ፎሎወሮች ያሉት አካውንት ነው። ከዛም ውጭ ደግሞ የስኪለስ አዲስ የራሄል ቲክቶክ አካውንትን ትክክለኛውን መረጃ ይሰጣችኋል ማለት ነው። እኛ ይህንን መረጃ በዚህ ዙሪያ እስክንሰጣችሁ እባካችሁን በትዕግስት ጠብቁን፣ በጸሎት ቆዩ እንላለን። እንግዲህ ስለተፈጠረው ነገር ሁሉ እንግዲህ እኔ እንግዲህ እነዚህን አጥፊ ሰዎችንም ወክዬ ቢሆን ይቅርታ መጠየቅ እፈልጋለሁ። አዝናለሁ፣ እጅግ በጣም አዝናለሁ። ያው ብዙ ጊዜ የምንሰማው ነገር ነው። ከዚህም በፊትም የውሸት ዜናዎች በእነዚህ ልጆች ያው ወጥተዋል በጣም ብዙ እንዳያችሁት። ነገር ግን ይሄኛው ደግሞ በጣም እኔንም በቃ በጣም እንዲከፋኝ ያደረገ ነገር ነው። እኔ ልጆቼን በሆስፒታል ራሱ በትክክል ትሪት ማድረግ እስኪያቅተኝ ድረስ ነው በጣም ብዙ ስልክ ነገር የሚደወለው። ቤተሰብ ጋር እንደዚሁ ኮሚቴዎችም አላግባብ በቃ ስንረበሽ ነበር የከረም ነው እና
ምላሽ መስጠት እስኪያቅተን መቋቋም እስኪያቅተን ነው የስልኩን ሁኔታ ነው የምላችሁ። ከዛ በተጨማሪ ደግሞ ደስታችሁን እንግዲህ ዛሬ መጥቼ ውሸት ነው ስል እጅግ በጣም እያዘንኩኝ ነው። እግዚአብሔር ግን ይህንን የውሸት ዜና እውን እንዲያደርገው አሁን ደግሜ በጸሎታችን ላይ እንላለሁ። የልጆች ነገር እንግዲህ እንዳልኳችሁ ቅድም ከይዙ በጣም የቆየ ስለነበር ቀላል እንደማይሆን ነው፣ ቀላልም አይደለም እና መታገስ አለብን ማለት ነው። ከዛ ውጭ ደግሞ ይህን ነገር እውነት ነው ብላችሁ አምናችሁ ሄዳችሁ ስዕለታችሁን ያስገባችሁ ወዳጆቻችን ሁሉ ደውላችሁልናል። ያስገባችሁ ስዕለት ደግሞ እግዚአብሔር ቀድሞ ተቀብሏችኋል፣ እውን ያደርገው፣ መጨረሻውን እውን ያደርገው ብዬ እላለሁ። ከዚህ ውጭ ከ500,000 ፎሎወር በላይ ያለው ይሄን ሄራን አካውንት ብዙ ፎልስ አካውንቶች ተከፍተውበታል፣ ሄራን ኤንድ ሶሊያና በሚል እነሱ አካውንቶች። ሌላ እያደረጉ ያሉት ነገር ምንድን ነው? ገንዘብ ያስፈልገናል ሆስፒታል ነን ያለ ነው እያሉ ድጋሚ ከህዝብ ገንዘብ ለመውሰድ በጣም እየተረባረቡ ነው ያሉት። ብዙ ሰዎች ደውለው ነግረውኛል። እንግዲህ ይህን ነገር ማስቆም መቻል አለብን። ይህንን ማስቆም የምንችለው እኔ እንደማስበው እነዚህ አካውንቶች እንዲዘጉ ሪፖርት በማድረግ የእኛ አካውንት መስሏችሁ ፎሎ ያደረጋችሁ አንፎሎ በማድረግ ወደ እኛ አካውንት መታችሁ ፎሎ በማድረግ ይሄ ቪዲዮ ደግሞ ሼር በማድረግ ሁሉም ሰው ሁሉም ኢትዮጵያዊ ኤርትራዊ እንዲደርሰው በማድረግ እንግዲህ የልጆቹን ፍቅር እንድትገልጹ የተለመደ ትብብራችሁ እንድታደርጉ ከወዲሁ ገልጻለሁ ማለት ነው። ስለዚህ ማንኛውም በስማችሁ የተከፈተው አካውንት እባካችሁን ፎሎ አታድርጉ። ትክክለኛ መረጃ አይደለም እየሰጠ ያሉት እና ይህንን ነገር በማድረግ እንድትተባበሩ እንጠይቃለን። እንግዲህ ሄራን እና ሶሊያና ከቲክቶክ ውጪ የራሳችን ዩቲዩብ አለን፣ ሄራን ኤንድ ሶሊያና ቲዩብ የሚል መረጃዎችን ያለንበት ሁኔታ ቪዲዮዎች ለመስራት እጅግ አመቺ አይደሉም። አሁን ያለብን ጫና ለዛ ምቹም እንኳን ባይሆን የእነሱን የዩቲዩብ አካውንት የምትፈልጉ ከሆነ እና ትክክለኛ መረጃ የምትፈልጉ ከሆነ በሄራን ኤንድ ሶሊያና ቲዩብ የሚለውን ሰብስክራይብ እያደረጋችሁ ትክክለኛው የእኛ የዩቲዩብ ቻናል እሱ ስለሆነ ያንን ሰብስክራይብ በማድረግ እንግዲህ እነዚህ አይነት አሰተኛ መረጃዎች እንዳይሰራጩ የበኩላችሁን አድርጉ። እግዚአብሔር በደስታ ድጋሚ እንድንገናኝ ቅዱስ ፈቃዱ ይሁን። በጸሎታችሁ አትለዩኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።